ሰላም የአብዱቴክ ቻናል ቤተሰቦች፣ ዛሬ እንደተለመደው እናንተ ምርጥ የተባለውን ቪዲዮ ይዤላችሁ መጥቻለሁ እና ዛሬ ለእናንተ ይዤላችሁ የመጣው ቪዲዮ በብዛት ያው እንደምታውቁት ፍላሽ ስትገዙ ይበላሻል። ምናልባት 16 ጂቢ ገዝታችሁ ወይንም ደግሞ 16 ጂቢ ስትገዙትም 16 ጂቢ ሆኖ ፍላሹ ከዛን የሆነ ፋይል ጭናችሁበት ፎርማት ካደረጋችሁት በኋላ 4 ፖይንት ምናምን የሚሆን ከሆነ እና ደግሞ ፍላሹ የፍላሽ ፓርቱን ልትከፍቱት ኮምፒውተር ውስጥ ሄዳችሁ ኦፕን ስትሉት ማይከፍት ከሆነ ጭራሽ ደግሞ ፍላሹ ውስጡ ያሉትን ፋይሎች ምናምን ሚደብቅ ከሆነ ምናምን እንዴት ማስተካከል እንደምንችል አሳያችኋለሁ። እና ደግሞ በተጨማሪም ጭራሹኑ ዲስኩ እንትን ማይል ከሆነ ዲስኩን የፍላሹን አይከን ማያመጣልን ከሆነ እንዴት ማስተካከል እንደምንችል አሳያችኋለሁ ማለት ነው። እሺ ወደ እንዴት እንደምናስተካክል ማሳየት ከመጀመሪያ በፊት ለዩቲዩብ ቻናሌ አዲስ የሆናችሁ ዩቲዩብ ቻናሌ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ በማድረግ ቤተሰብ እንሆንላለሁ እና ሰብስክራይብ ያደረጋችሁ ቤተሰቦቼ ደግሞ ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። እሺ ወደ ማሳየቱ ሲሄድ አሁን ቀጥታ ላሳያችሁ የኔ ፍላሽ ምን እንደሆነ ማለት ነው። ኮምፒውተር ውስጥ ሄዱ። የእናንተ ፍላሽ ያው እዚህ ውስጥ ነው። 16 ጂቢ ነበር ፍላሹ፣ አሁን 4.58 ጂቢ ሆኗል። ይሄው አያችሁት? ይሄ መበላሸቱ የምታውቁት ጂቢው 4.58 ጂቢ ፍሪ ኦፍ 4.58 ማለት አልነበረበትም ማለት ነው። እኩል ቁጥር እዚች ጋር ሁለቱም ጋር አይመጣም። አንዱ አሁን 3 ፖይንት ምናምን ነበር 4 ጂቢ ፍላሽ ወይንም 4 ጂቢ ፍላሽ ገዛችሁ እንበል። ይሄ በዚህ በኩል ያለው ይሄኛው 3.8 ምናምን 58 ምናምን ነበር መሆን የነበረበት። እንደዚህ ሲሆን ተበላሽቷል ማለት ነው። ይሄንን ለማስተካከል ምንም አይነት ሶፍትዌር ምናምን አያስፈልገንም። እዛው ኮምፒውተራችን ላይ ነው የምናስተካክለው ማለት ነው። እና እሺ ለማስተካከል የሚያስፈልገን ኮማንድ ፕሮሞት ሲዲኤም ማለት ነው። ይሄው እዚህ ጋር ከፈለጋችሁ ሰርች ባሩ ጋር ሄዳችሁ ሲዲኤም ስትሉት ያመጣል። የኔ ፊት ለፊት ስላረኩት ነው። እዚህ ጋር ያው እንደምትመለከቱት መጥቶልኛል ማለት ነው። ይሄው እዚህ ጋር ከዛ ራይት ክሊክ ነካና ራን አድሚኒስትሬሽን ትሉታላችሁ፣ ልክ እኔ እንደማረገው ማለት ነው። ከዛ የስ ትሉታላችሁ። ከዛን ይሄው እንደምትመለከቱት አሁን ከፍቷል ማለት ነው። ይሄው እንደምትመለከቱት ኮማንድ ፕሮሞት ሲከፍት ሲዩ ዊንዶው ሲስተም 32 ብሎ ነው የከፈተው ማለት ነው። እሺ አሁን እዚህ ጋር ምን ብላችሁ ትጽፋላችሁ? የዲስኩን ፓርት ለማወቅ ዲስክ ፓርት ብላችሁ ያለምንም ስፔስ ትጽፉትና ኢንተር ትነካላችሁ። ከዛ ትንሽ እንጠብቀዋለን ሰርች አድርጎ እስከሚጨርስ ነው። ይሄው እዚህ ጋር ዲስክ ፓርት ብሎ መጥቶልኛል። በቃ ስታርጎ እንደዚህ ብሎ ከመጣላችሁ በኋላ ሰርች አድርጎ ሲጨርስ እንደዚህ ሲመጣላችሁ ሊስት ስፔስ ዲስክ ትሉትና ኢንተር ትነካላችሁ። ከዛን ይሄው የዲስኮቹን ፓርት አምጥቶልኛል ማለት ነው። ጂፒቲ ከሆነ እዚች ጋር ኮከብ ምናምን ያመጣል። ይሄ ለምን እንደሚጠቅም በሌላ ቪዲዮ ሰራላችኋለሁ። እሺ አሁን ዲስክ 0 ኦንላይን ነው 298 ጂቢ 1024 ኬቢ ነው ማለት ነው። እና ይሄ ሃርድ ዲስኩ ነው፣ የፒሲው ሃርድ ዲስክ ነው። ዲስኩ ዋን ደግሞ ኦንላይን የሚለው ከታች ያለው 14 ጂቢ ፍላሹ ማለት ነው። አሁን እዚች ጋር ሌላ ልነግራችሁ የምፈልገው ነገር ቢኖር ፍላሽ ገዝታችሁ ፍላሹ ስንት ጂቢ እንደነበረ እንዲ መበላሸቱና ለመበላሸቱን ለማረጋገጥ ከፈለጋችሁ ያው እዚች ጋር ዲስክ ፓርት ትሉና መጀመሪያ ላይ ራን አድሚኒስትሬሽን አድርጋችሁ ከፍታችሁት ማለት ነው ኮማንድ ፕሮሞቱ። ከዛን እዚች ጋር ሰርች ያድርግልና ከዛ ሊስት ዲስክ ካላችሁት በኋላ መጀመሪያ ፍላሹ ሲገዛ የነበረውን ጂቢ ይሄው እዚች ጋር ዲስክ ይሄ ረጅሙ ጂቢ ማለትም ብዙ ስፔስ የሚይዘው የሃርድ ዲስኩ ነው።
በጂቢ ቤት ትንንሾቹ አንድ ፍላሽ ብቻ ነው ቼክ ለማድረግ መሰካት ያለ ብዙ ፍላሽ ሲሆን ግራ ሊያጋባችሁ ስለሚችል ማለት ነው። አሁን ፍላሹ የኔ ሲገዛ 14 ጂቢ ነበር ማለት ነው። እና ያው ቤተሰቦቼ ቅድም እንዳሳየዋችሁ እዚች ጋር ስንሄድ ያው 4.58 ነው ተበላሽቷል ማለት ነው ይሄ ፍላሽ። አሁን ይሄንን ነው የምናስተካክለው ማለት ነው። የእናንተም መበላሸትና ለመበላሸቱን ለማወቅ ያው እዚች ጋር ማየት ነው ማለት ነው። ከዛም ዲስኩን እንመርጣለን። ሰሌክት ትሉና ሰሌክት ዲስክ 1 ይሄው እዚህ ጋር ዲስክ 1 አይደለ የኔ ፍላሽ። ከዛን ኢንተር ትሉታላችሁ። ዲስክ 1 is now selected ዲስክ ብሎናል። እሺ ዲስክ 1 now is selected የተመረጠ ሰሌክት የሆነ ዲስክ ነው አሁን የፈለከው ማድረግ ትችላለህ ብሎኛል። ከዛ ይሄው እዚህ ጋር ክሊን ብላችሁ ጽፉና ኢንተር ተነካላችሁ። ከዛ ነው እንደምትመለከቱት ቤተሰቦቼ ዲስክ ፓርት ሰክሰስድ ኢን ክሊኒንግ ዘ ዲስክ ብሎ መጥቶልኛል ማለት ነው። ይሄን ጊዜ በቃ ሙሉ ለሙሉ ክሊን አድርጎታል ማለት ነው ፍላሽን። ከዛን ይሄው እዚህ ጋር አሁን ዲስክ ፓርት ከታች ሚል መጥቷል። ኤግዚት ብለን እንውጣ። በቃ ኦሬዲ አሁን ጨረስን ማለት ነው። ሌቪንግ ዲስክ ፓርት ብሎናል። ከዛን ያውንም ኤግዚት ልበለው። በቃ ይሄው ወጣ ጨረስን ማለት ነው። አሁንም አልተስተካከለም። አሁን ሄዳችሁ ቼክ አድርጉት። ይሄው ሙሉ ለሙሉ ፍላሹ አይከፍትላችሁም ለመክፈት ብትሞክሩ ራሱ ማለት ነው። ይሄው ጭራሹ ነው አይከፍትላችሁም። ይሄው እንደምትመለከቱት እዚህ ጋር ይሄ የፍላሹ ምልክት አይመጣላችሁም ማለት ነው። እና አሁን እንዴት አድርጋችሁ ነው እሱም ታስተካክሉት ሚለውን ላሳያችሁ። ኮምፒውተር ሚለው ውስጥ ትገቡና ማኔጅ ሚለውን ትነኩታላችሁ። ሌፍት ክሊክ ኮምፒውተር ሚለው ላይ ትሄዱና ማኔጅ ሚለውን ክሊክ ታደርጋላችሁ። ከዛን ማኔጅ ፓርቱ እስከሚከፍት ድረስ ትንሽ ተጠብቁታላችሁ ማለት ነው። እኔ ማኔጅ ፓርቱ አዝዣለሁ። ይሄው ከፈተ እንደምትመለከቱት ቤተሰቦቼ። እሺ አሁን ቀጥታ ወደ ታች ያነበባችሁ ትሄዱና ዲስክ ማኔጅመንት ሚል ትፈልጋላችሁ። ዲቫይስ ማናጀር አለ ቤተሰቦቼ። ዲስክ ማኔጅመንት ሚለው ይሄው እዚህ ጋር ከርሰሯ ያለችበት ተከፍቱታላችሁ ማለት ነው። ከዛን ዲስክ ማኔጅመንት ሚለው እስከሚከፍት ትንሽ ተጠብቁታላችሁ። ትንሽ ስለሚቆየው ያው ብዙም አልቆየም እንደምትመለከቱት ከፍቷል ማለት ነው። ከዛን ይሄው ቀደም እንደነገርኳችሁ እዛ ጋርም ቼክ ስታደርጉ እዚህ ጋር እንደዚህ ራሱ የፍላሹ መበላሸቱና አለመበላሸቱ ሶስተኛ መንገድ መነግራችሁ። የመጀመሪያው መንገድ ቀደም እንደነገርኳችሁ ተመሳሳይ ፍሪ ጂቢ ኦፍ ፍሪ ብሎ ተመሳሳይ መጣም አንደኛ። ሁለተኛ ኮማንድ ፕሮሞት ውስጥ ገብታችሁ ዲስክ ፓርት ብላችሁ ከዛን ሊስት ዲስክ ብላችሁ ስታዩት የፍላሹ ጂቢ ትክክለኛው ነው የሚመጣው ማለት ነው። እዛ ጋር መበላሸቱና ለመበላሸቱን ለማድረግ። ሶስተኛው ደግሞ ኮምፒውተር ውስጥ ገብታችሁ ማኔጅ ስትሉት ይሄው እዚህ ጋር 14.59 ጂቢ መሆኑን ይነግራችኋል ማለት ነው። እና አሁን ይሄው እዚህ ጋር እንደምትመለከቱት ብላክ ነው። ይሄ አሎኬትድ ነው አይሰራም እያለኝ ነው። ከዛን እዚህ ጋር ሌፍት ክሊክ ትነኩና ኒው ሲምፕል ቮሊዩም ትሉታላችሁ። ከዛ ኒው ሲምፕል ቮሊዩም ስትሉት እዚህ ጋር ዌልካም ቱ ኒው ሲምፕል ቮሊዩም ምናምን ይላል። ፐርሚሽኑ ዝም ብላችሁ ኔክስት በሉት እዚህ ጋር። እና እዚህ ጋር ከፈለጋችሁ ኤፍ እንዲሆን ስሙ ሪሙቫብል ዲስክ ጂ ሪሙቫብል የተለያዩ ሌተሮች አሉ። የኔ ኤ ይሁንልኝ። ከዛ ይሄው እንደምትመለከቱት ኔክስት ትሉታላችሁ። ያው ኤፍቲኤ 32 ነው የሚሆነው እሱ ችግር የለው። በቃ ኔክስት እንዲሁ እንዳለ ምንም ነገር ሳትቀያይሩ ኔክስት ትሉታላችሁ። ከዛን ፊኒሽድ ትሉትና ይሄው እንደምትመለከቱት አሁን ሙሉ ለሙሉ ፍላሽ መስራት ጀምሯል ማለት ነው። ልክ ይሄውና እንደምትመለከቱት ኒው ቮሊዩም ኤ ብሎ አምጥቶልኛል ማለት ነው። ፍላሽ ይሄውን መስራት ጀምሯል ማለት ነው። መስራትና ለመስራቱ የምታረጋግጡት ይሄው እዚህ ጋር አንደኛ ብሉ ሆኗል። ቀደም አሎኬትድ ይል ነበር። አሁን ሄልዚ ፕራይመሪ ፓርቲሽን ብሎኛል ማለት ነው። የዚህን ጊዜ በቃ ፍላሹ ይሰራል ማለት ነው። አሁን ይሄው እንደቀደሙ ኮምፒውተር ውስጥ ኤጄ ላሳያችሁ። ይሄን ክሎዝ ላድርገው። ይሄው ኮምፒውተር ሚለው ውስጥ ገባው። ይሄው ቀደም 5 ስንት ጂቢ ነበረ? 4.58 ይል ነበር። 16 ጂቢ ፍላሽ ማለት ነው።
አሁን ተስተካክሏል ማለት ነው። ይሄ አሁን 16 ጂቢ ፍላሽ ነው። ይሄው እንደምትመለከቱት 14.5 ኦፍ ጂቢ ፍሪ ኦፍ 14.5 ጂቢ ብሎኛል። እና እንደምትመለከቱት አሁን አልከፍትም አይሰራም የምትሉኝ ከሆነ ራሱ ይሄው ለማረጋገጫነት ከፍቼ ያሳያችኋለሁ። ይሄው ሙሉ ለሙሉ ይሰራል ማለት ነው። አይከኑም እንደምትመለከቱት ኒው ቮሊዩም ኤ ብሎ መጥቷል። ይሄው ስከፍተውም ይሰራል ማለት ነው። እና ቤተሰቦቼ ምንም ይሄ እኔ ያሳየዋችሁ መንገድ ምንም ሳትሳሳቱ ሙሉ ስቴፑን ተከትላችሁ ከሰራችሁት ለማስተካከል ስቴፑን ከተጠቀማችሁ ፍላሻችሁ ይስተካከላል ማለት ነው። እና ለዛሬ የነበረን ቪዲዮ ይሄንን ይመስላል። ሌላ ቪዲዮ ስለ ቴክኖሎጂ መረጃ ምናምን ሌላ ቪዲዮ ኮሜንት ላይ ምን እንደምሰራላችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ባይ